ተነስ ተነስ አንስት ማን አንተ እኔ እኔ ማ ዛር ዛር አመርገም ቀጥል ድግም ቀጥል በቃ አውጥቼ አባከንኩ 30 አመት አባከንካት ሳወንጌልስ ልከኝ ደሞ ጦር ሜዳ ላኮ ጦር ሜዳ ሳወንጌልስ ልከኝ ወደ ጦር ሜዳ ይዤ ወጥት ማንን እሷን ወዴት ጦር ሜዳ ይርስ በቃ ወዲያ እሳት ስደት ለቅሶ መንከራተት አንተን እንደዚህ ያረከው ድግምት ማናልክ ሌላ ዛር አመርገም መርገም መርገም ቡዳዛ በላሃት በቃ የራሴ የራሴ ማን ነው የራሴ እሷ እሷ መንከራተት ማስለቀስ አንተን ይሄን የምታረገው በቃ እስረኛ እስረኛ ታቃለ እንደ እስረኛ እንዳይረባት እንደ እስረኛ ቁጭ አድርገ እንዳይረባት እንዳትሰራ ጅግሮን ስራ አድርገ አንተን ያሰርካት ደሞ ልክባታለሁ እዚችም ኑሮ ላይ ደሞ ሰልፌን ልክባታለሁ ሰልፌን ልክባታለሁ እዚችም አሰር ያስቀምጪ እሷ በጌታ አይደለችም በጌታ አይደለችም ታምናለች ታምና ወንጌል ላከችብኝ የዛሬ 30 አመት ወንጌል ኢየሱስ ያድናል ብላ ቤት ዘሬ ላይ ወንጌል ላከች ወዴት ሀገር ጎንደር ጎንደር ነው የመጣው አንተ ጎንደር የዛሬ 30 አመት ኢየሱስ ያድናል ይላሉ ያው እናትዬ እግዚአብሔር ይስጥሽ እኮ ክርስቶስን ይላሉ እሷን ደሞ እኔ በሶስት አመት ሳታቀለሳት ጥይት ሳታቀለ አለን ጥይት አሁን ምን ሆነን ፍለፈልፈው ታያስኳ ያዘች አሁንማ በቃ ተኛለች ረፍት አግኝታለች አሁን ተይዛል በቃ አሁን ምን ይሆንክ ነው ምን ይሆንክ ነው ታያስኳ በቃ እሺ በቃ ለቀቀኝ በቃ በቃ ለቀቀኝ ባሏን ደግሞ ፍርፋሪ እንዲበላ ምን ማለት ነው ፍርፋሪ ምን ማለት በቃ ፍርፋሪ መንገዳ ላይ እንዲበላ አስለቅሳታለሁ ይሄው ባል ዘምብላ ሸክሜ ባሏን አሁን ኢየሱስ ሚባል በቴሌቪዥን መጣ ከዛ በኋላ እየረገጠችን እየረገጠችን ወጣች ከዛ ሁሉ ነገር ኢየሱስ ሚባል በቃ በቴሌቪዥን መጣ ኢየሱስ እየረገጠችን ያሰረችን ሁሉ ዞር በለ ያለች ትራገጣለች ዞር ከዛ ኢየሱስ ሚባል በቴሌቪዥን መጣ ይሄ ኢየሱስ ጌታ ስሙ ይባረክ በቃኝ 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 አሁን እኮ ተይዣለሁ ተይዛል አሁን ዛሬ መጨረሻ ነው ለቀት ሄዳለህ ቤቷን ህይወቷን ባሏን ተነስ ዛር አጣም ቢዋለው እሱ ነው ምኑን ለማኝ ተነስ ሽቁም ልታለቅስ ልታለቅስ ደስ እንዳይላት እኔ ሚስቴ አብረን ነው የምንተኛው ከሷ ጋር ብቻዬ ነው ከሷ ከሷ ጋር ትተኛለ ጆልጋ ላይ ማንንም አላስጠጋም ካስጠጋም ደሞ ይላኩ ራሴን አሽከር ባሏና አንተ አሁን ልጆቹ ልጅ 11 ልጅ ኦፕሬሽን አድርግ ከዚህ ወጣ አሁን ልጅ የለም እኛ ወስደነው አልዘሩን እናንተ ወሰዳችሁት 11 ልጅ ባሏ ሆነ እኔ ኖርከው ተነስ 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 በቃ እሺ በቃ ነ በቃ ባላሁን ኖርክ ዛሬ አፋታው በጌታ በኢየሱስ አፋታው በኢየሱስ ቆንጆ ቆና ታለቀ እስኪ አት አታምር አንዴ ቆንጆ አርገ ነው ያስኳት እ ቆንጆ አርገ አንተ ምንም ሳይኖር ሙሉ ታርገ ያት እስኪ አታምር እንዴ ቆንጆ ቆንጆ ለማን ይሰጣል እስኪ ልገባል ልገባት እ አለቀ እ አለቀ ለምን ወደ ነው ሚስቴ ወሽሳት በቀለቀ ልሽሽሪት ቋት ልሂድ ሳት መጣ ልሂድ ምን አየ እ ተነስሽ አልችልም በቃ ልሂድ አያችሁ ታለ ሳት በላኝ አቃጠለችኝ ነው ማለት እንደ ተነስኪ ተነስ ስማ አማላፍ ስማ እንዴ ወንጌል እንዴት ነው ስማ ምንድን ነው የሆንሽው ታውቂያለሽ አሁን ተመስገን ተመስገን አበጣ ነይ እሺ ነይ ላንዴና ለዘላለም ነፃነትሽን አወጅኩ
የክርስቶስ ተልእኮ ተልእኳችን ነው።